ጤና ይስጥልኝ፣ እንደምንዎት ክቡር ሚኒስትር? ጤና ይስጥልኝ፣ እንደምን ዋላችሁ? እናመሰግናለን ለጊዜዎት። ቀዳሚ የምናደርገው እንግዲህ አሸባሪው ሸኔ ከአልሸባብ ጋር የመሰረተው ግንኙነት ምን የሚመስል ነው፣ አንድምታውስ ምንድን ነው፣ ምን አይነት ጉዳት ለማድረስ ነበር ያሰበው የሚለውን ቀዳሚ እናድርግ። ያው እንደሚታወቀው ከዚህ በፊትም በተደጋጋሚ እንደገለጽ ነው የአልሸባብ ታጣቂዎች እና የሸኔ እንደዚሁም ደግሞ የሽብርተኛው የህወሓት ቡድን ቀደም ብሎ የጋራ ስምምነት ፈጥሮ ነበረ። በዚህም ስምምነት አጠቃላይ በምስራቅ በኩል ያለውን የሸኔ ኃይል እና አልሸባብ በጋራ ሆኖ በዚህኛው ደግሞ በምዕራቡ እና በመሃል ያሉት ደግሞ የሽብርተኛው ሸኔ እና የህወሓት ኃይሎችም ሰርጎ በመግባት አጠቃላይ የጀመሩትን ኢትዮጵያን የማተራመስ ስትራቴጂ ተግባራዊ ለማድረግ ነው። የእነዚህ ኃይሎች በዋነኛ ዓላማቸው በአንድም በሌላ መልኩ ኢትዮጵያ እንድትፈርስ ነው የሚፈልጉት። በዚህም የፍላጎታቸውን በኃይል ለማስፈጸም ነው እንቅስቃሴ የሚያደርጉት እና ጋብቻቸው የቆየ ነው፣ የአሁን አይደለም። የአልሸባብ ሽብር ቡድን ሸኔን በትጥቅም በልዩ ልዩ ቁሳቁሶችም ያጠናክራል። እንደዚሁም ደግሞ የውጊያ ስልጠናዎችንም በተለያየ ቦታ ይሰጣል። በተመሳሳይ ደግሞ እንደዚሁም የሽብር ቡድን ህወሓትም ቀደም ብሎም በተለያዩ መልኩም በሱዳንም በተለያየ መልክ ሰርጎ እንዲገቡ በማድረግ ድጋፎችን ያደርጋሉ። በዚህ መንገድ ተቀናጅቶ ነው ኢትዮጵያን ለማተራመስ የሚፈልጉት። እንደው እንዳነሱት እነዚህ የሽብር ቡድኖች በተቀናጀ መልኩ የሚያደርሱት ጥቃት በተለያየ ጊዜ አይተናል። አሁንም በኦሮሚያ ክልል በሶማሌ ክልል አድርገው ጥቃት ለማድረስ ነበር ከኦነግ ሸኔ ጋር ተቀላቅሎ አልሸባብ ቡድን አላማ አድርጎ የነበረው እና በተወሰደው ጥቃት ምንድን ነው የደረሰው ጉዳት? በተለይ በሽብር ቡድኑ ላይ ቀደም ሲል በመግለጫችን ላይ ስናነሳው እንደነበረውም ለወሬ ነጋሪ ሳይተርፍ ነው የተደመሰሰው ይሄው የሽብር ቡድን አልሸባብ ማለት ነው። በንጹሐን ላይስ የደረሰ በተለይ በእነዚህ ቡድኖች የደረሰ ጥቃት አለ ወይ? ወታደራዊ እርምጃው ሲወሰድ የሚለው እናስከትል እስኪ ክቡር ሚኒስትር። ያው በጥቃቱ የጀመረው በአፍዴር ዞን በሬና እና ጎትጎት ወረዳዎች ልዩ ስሙ ማንተም እንደጠቀስኮ አቶ ያዲና እየት የሚባሉ አካባቢዎችን ጭምር የሚያካልል ነው። በዚህ አካባቢ የልዩ ኃይላችን የሶማሌ ልዩ ኃይል ድንበር ይጠብቃል። የድንበር አካባቢ ነው ይሄ ቦታ እና ጥቃቱ አላማ እዚህ አካባቢ ያለው በዛ አካባቢ ያለውን የልዩ ኃይል በመደምሰስ አካባቢውን በመቆጣጠር እየተዳከመ የመጣውን የሸኔ ቡድን በባሌ ተራራማ አካባቢዎች ላይ መልሶ በሰው ኃይልም በቁሳቁስም እንዲጠናከር የማድረግ ፍላጎት ነው የነበረው። ይሄ ፍላጎት በአካባቢው ህዝባችንና በልዩ ኃይሉ የተቀናጀ ጥረት ሙሉ በሙሉ ተገቷል ወይንም ደግሞ ከሽፏል። በአጠቃላይ ሽብር ቡድኑ ያሰለጠናቸውን ሸኔኑም ያጠናክርልኛል ብሎ ይዟቸው የመጡ የጦር መሳሪያዎች፣ የሌሎች ተሽከርካሪዎች እና የአልባሳት ሙሉ በሙሉ ከጥቅም ውጭ ሆኗል። ስለዚህ ህዝቡና በአካባቢ የሚገኘው የልዩ ኃይሉ ተቀናጅቶ በመጀመሪያ ጥቃቱን በመከላከል ቀጥሎ ደግሞ ያ ኃይል ሙሉውን እንዲገባ በማድረግ ወደ እኛ ግዛት እንዲገባ በማድረግ ከበባ ውስጥ ካስገቡ በኋላ በከበባ ውስጥ መግባቱን ካረጋገጡ በኋላ ነው እርምጃ የወሰዱት። በዚህም በእኛ በኩል ይሄ ነው የሚባል በማህበረሰቡም በልዩ ኃይላችንም የደረሰ ጉዳት የለም። ያው መለስተኛ ጉዳቶች ሊኖሩ ይችላሉ፣ ያው ጦርነት ኦፕሬሽን ሲካሄድ ሊኖሩ ይችላሉ። ግን እነሱ ባሰቡት መንገድና በፈለጉት አቅጣጫ ይሄ ጉዳይ አልተፈጸመም። በቀላሉ ነው በቁጥጥር ስር ያዋሉት የኛ የጸጥታ ኃይሎች እና ህዝቡ። በዚህ ረገድ ህብረተሰቡ በተለይም ታጣቂ ሽብር ቡድኑ በተለያዩ አቅጣጫዎች እንዳይወጣ አላፈናፈን ብሎ ከልዩ ኃይሉ ጋር ተቀናጅቶ በጣም አኩሪ የሚባል ድል ነው ህዝቡም የፈጸመው። የክልሉ መንግስትም
የጸጥታ ምክር ቤት ህዝቡን እንዳመሰገነ ሁሉ እኔም በፌዴራል መንግስቱ በጣም ከፍተኛ ምስጋና ማቅረብ ፈልጋለሁ። በአጠቃላይ የቁስም የማቴሪያልም ማነው የቁስም የሰብአዊ እና የሞራል ሙሉ በሙሉ ክሳራ ነው በዛ ደረጃ የደረሰበት። ምናልባት እንግዲህ በሌላ ጊዜ ሌላ እቅድ ይዞ እንትን ካላለ በቀር በዛ የነበረው ኃይል ሙሉ በሙሉ ተደምስሷል። የመጨረሻ እናርገውና ዶክተር ለገሰ የሽብር ቡድኑ ዳግም እንዳንሰራራ ሸኔም ሆነ ሌሎች ቡድኖች ከአሸባሪ ኃይሎች በቀጠናው ካሉት ጋር እንደዚህ አይነት ጥምረት እንዳይፈጽሙ እንዳንሰራራ ምን እየተሰራ ነው የሚለውን እንጥቀስ እስኪ። በአጠቃላይ የህግ ማስከበር ዘመቻው ቀደም ብሎ እንደተገለጸው የሽብር ቡድኖቹ በተለያየ መንገድ ራሳቸውን ህብረተሰቡም ውስጥ በመደበቅ በልዩ ልዩ አካባቢዎች ወይም ደግሞ የጸጥታ ኃይሎች ሊደርሱባቸው የማይችሉባቸውን አካባቢዎች ራሳቸውን በማደራጀት ነው እንቅስቃሴ የሚያደርጉት። ከዚህ አንጻር ከሁሉ በላይ ህብረተሰቡ በእነዚህ ላይ ጥልቅ ግንዛቤ እንዲኖረው እነዚህ የሽብር ኃይሎች በየአካባቢዎቹ የሚፈጥሩት ህብረተሰብ ጫና እና በማህበረሰቡ ላይ የሚያደርሱት የሚያወድሙት ንብረት የሚያወድሙት መሰረተ ልማት መልሶ ህዝቡን ስለሚጎዳ የመጀመሪያው ጉዳይ ህብረተሰቡ ራሱን ተደራጅቶ እንዲከላከል የማስተማር የማንቃት እና የማደራጀት ስራ ነው በሁሉም አካባቢዎች እየተሰራ ያለው። ይሄ በተጠናከረ መልኩ እየተሰራ ነው። በሌላ መልኩ ደግሞ በተለያየ ችግር ምክንያት ወይም ደግሞ በተለያየ ግፊት ምክንያት ወደ እነዚህ እንቅስቃሴ ውስጥ የገቡ ኃይሎች እጃቸውን ለመንግስት ሰጥቶ የታድሶ ትምህርት ወስዶ ወደ ህብረተሰቡ እንዲቀላቀሉ ለማድረግም ጥረት እየተደረገ ነው። ከዛ አልፎ ደግሞ በተለያየ መልክ በትጥቅ ትግሉ ወይም ደግሞ በሽብር ስራው ለመቀጠል ፍላጎት ያላቸው ኃይሎችን ደግሞ በተደራጀና በተቀናጀ የህግ ማስከበር ስራ እርምጃ እየተወሰደ ነው። ይሄ በሁሉም አካባቢ በምዕራብ ኦሮሚያም በምስራቁ ከሶማሌ ጋር እና ከሶማሊያ መንግስት ጋር በሚያገናኙን አካባቢዎች ላይ ከፍተኛ የማጽዳት ስራ እየተሰራ ነው። ከሁሉ በላይ ግን የህብረተሰብ ተሳትፎ በጣም ለዚህ ጉዳይ ወሳኝ ስለሆነ ህብረተሰቡ አካባቢውን በደንብ መጠበቅ አለበት። ጸጉረ ለውጦች ካየ ወይንም ደግሞ ያልተለመዱ ሁኔታዎች ካየ በፍጥነት ለጸጥታ ኃይሎች ማሳወቅ ይኖርበታል። ከዛ ባለፈ ደግሞ የጸጥታ ኃይሎች ቀን ከሌት ሁሉንም አካባቢዎች ሰላምና መረጋጋት እንዲያገኝ ከህብረተሰቡ ጋር ተቀናጅቶ እየሰሩ ነው የሚገኙት። ይህንን አጠናክሮ የሚቀጥሉ ይሆናል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በቀጥታ ስልክ መስመራችን ላይ ተገኝተው ላደረሱን ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። አመሰግናለሁ።